ሰላም ሰላም፣ እንዴት ናችሁ? ዛሬ የኢንትራንስ ኤግዛምን እየሰራ ነው። የ2023ን በፈረንጅ ማለት ነው የ2023ን እየሰራ ነው ማለት ነው። ይሄኛው ሁለተኛ ፓርት ነው። ፓርት ዋን ከዚህ ቪዲዮ በፊት የሰራሁት አለ፣ እሱን ማየት ትችላላችሁ። ሊንኩን ከዚህ ቪዲዮ ስር አስቀምጥላችኋለሁ፣ የፓርት ዋን ማለት ነው። የ2023ን እንደጨረስን 2024 የ12ኛ ክፍል ኢንትራንስ ኤግዛም ሽት ካላችሁ ፎቶ አንስላችሁ በዚህ ቴሌግራም ላኩልኝ። ፒዲኤፍም ከሆነ በፒዲኤፍ አታች አድርጉልኝ ማለት ነው። ዛሬ ሁለተኛ ፓርት ነው። ከዚህኛው ጥያቄ ነው የምንጀምረው። ይሄ ጥያቄ ምንድን ነው የሚለው? ሌት ኤክስ ኤንድ ዋይ ቢ ሪል ነምበርስ ኤንድ ኤክስ ግሬተር ዛን ዜሮ ኢፍ ዋይ ኢዝ ኢኳል ቱ ሎግ 1 ኦቨር ኤክስ ቤስ ስኩዌር ሩት ኦፍ 10 ዊች ዋን ኦፍ ዘ ፎሎዊንግ ኢኩዌሽን ኢስ ትሩ ነው። ብዙ ጊዜ እንደዚህ አይነት ጥያቄ ሲያጋጥማችሁ ቀድማችሁ ምርጫው ነው ማየት ያለባችሁ። ምርጫው እንደምታዩት በኤክስፖኔንሻል ነው የተቀመጠው። ስለዚህ ይሄንን ምን ማድረግ ነው ማለት ነው? ወደ ኤክስፖኔንሻል መቀየር ማለት ነው። ስለዚህ ወደ ኤክስፖኔንሻል ቀይረን የኤክስን ቫሊዩ ሶልቭ ማድረግ ነው ማለት ነው ያለብን። ስለዚህ ሎጋሪዝምን ወደ ኤክስፖኔንሻል ለመቀየር የተሰጠንን ሎጋሪዝሚክ ኢኩዌሽን ወደ ኤክስፖኔንሻል ኢኩዌሽን ለመቀየር፣ ለምሳሌ የተሰጠን ሎጋሪዝም ኦፍ እዚጋ ኤክስ እዚጋ ደግሞ ቢ ኢዝ ኢኳል ቱ ኤን ከሆነ በቀላሉ ይህንን ለመቀየር ምንድን ነው የምናደርገው? መጀመሪያ ይችን ኤክስ እንወስዳለን፣ ከላይ ኤክስ። ስለዚህ ይሄኛውን እንወስዳለን። ከዛስ ቢን እንወስዳለን፣ ቤዙን ማለት ነው፣ የሎጋሪዝሙን ቤዝ። ስለዚህ ቢን ወሰድን። ከዛ በኋላ ቤዙ ላይ ኤንን ፓወር አድርገን መጻፍ ነው ኤክስፖነንት። ስለዚህ ኤክስ ኢዝ ኢኳል ቱ ቢ ዘ ፓወር ኦፍ ኤን አድርገን እንደዚህ ነው የምንቀይረው። ቀላሉ ከላይ ያለውን ኤክስ ቁጥር እንወስዳለን፣ ከዛ ቢን፣ ከዛ ደግሞ ኢኳል ቱ ብሎ ያለውን ፓወር ኦፍ ቤዝ አድርገን መጻፍ ነው ማለት ነው። ስለዚህ በዚህ መልኩ ነው የምንሰራው። ስለዚህ እዚህ ጋር የተሰጠን ኢኩዌሽን ምንድን ነው የሚለው? ዋይ ኢዝ ኢኳል ቱ ሎጋሪዝም ኦፍ 1 ኦቨር ኤክስ ቤዝ ስኩዌር ሩት ኦፍ አንድ ራዲካል ቴን ማለት ነው። ሶ ይሄንን ከፈለገን ምን አድርገን መጻፍ እንችላለን? ሎጋሪዝም ሶ ሎጋሪዝም ኦፍ ኤችን ዋይን እና ይሄንን መቀየር እንችላለን። 1 ኦቨር ኤክስ አንድ ራዲካል ቤዝ ቴን ቤዝ ስኩዌር ሩት ኦፍ ቴን ማለት ነው። ኢዝ ኢኳል ቱ ዋይ ማለት እችላለሁ። ቅድም በነገርኳችሁ መሰረት ይህንን ከቤዙ በላይ ያለውን ሎጋሪዝሙ ላይ ያለውን ቁጥር ቀጥታ እንወስዳለን። ዋን ኦቨር ኤክስ ኢዝ ኢኳል ቱ አንድ ራዲካል ቴን ዘ ፓወር ኦፍ ዋይ ነው ማለት ነው የምናደርገው። ሶ ይሄ ማለት ደግሞ ምን ማለት ነው? ዋን ኦቨር ኤክስ ማለት ዋን ኦቨር ኤክስ ማለት ምን ማለት ነው? ዋን ኦቨር ኤክስ ዘ ፓወር ኦፍ ዋን ማለት ነው። ስለዚህ ይሄ ማለት ደግሞ ዶኖሚኔተሩን ወደ ኖሚኔተር ለመቀየር ፓወሩን ኔጌቲቭ ማድረግ ነው። ስለዚህ ቀጥታ ኤክስ እንወስደን ፓወር ኦፍ ኔጌቲቭ ዋን ማድረግ። ሶ ዋን ኦቨር ኤክስ ማለት ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ማለት ነው። እንደገና ስኩዌር ሩት ኦፍ ቴን ማለት ደግሞ ምን ማለት ነው? ቴን ዘ ፓወር ኦፍ ዋን ኦቨር ቱ። ዋን ኦቨር ቱ እዚህ ጋር ዋይ አለች፣ ዋይ ይሆናል ማለት ነው። ሶ እዚህ ጋር ኤክስ ብቻዋን እንደቀር ቦት ሳይድ ዘ ፓወር ኦፍ በዘ ፓወር ኦፍ ኔጌቲቭ ዋን ቦት ሳይድ እናበዛዋለን። ስለዚህ እዚህ ጋር ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ታይምስ ኔጌቲቭ ዋን ስንት ይሆናል? ኤክስ ነው የሚቀረው ማለት ነው። እዚህ ጋስ ቴን ዘ ፓወር ኦፍ ዋን ኦቨር ቱ ዋይ ይሆናል ማለት ነው። ስለዚህ ይህንን የያዘው ምርጫ ላይ ሲ ነው መልሳችን፣ ሲ ይሆናል ማለት ነው። እዚህ ጋር በዲቴይል አለላችሁ፣ ማየት ከፈለጋችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ይሄ ያለ ቀጥታ ወደ ኤክስፖኔንሻል መቀየር ነው ማለት ነው። ይህንን ስንቀይረው ልክ ቅድም እንዳሳያችሁ እንደዚህ ይሆናል። ዜን እዚህ ጋር እቺ ዋን ኦቨር ኤክስ ማለት ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ነው። ይሄ ምን ይሆናል ማለት ነው? ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ኢዝ ኢኳል ቱ ይሄ ደግሞ ስኩዌር ሩት ኦፍ ቴን ማለት ቴን ዘ ፓወር ኦፍ ዋን ኦቨር ቱ ነው። ዘ ፓወር ኦፍ ዋይ አለ ማለት ነው። ዜን እዚህ ጋር ዋን ኦቨር ቱ ታይምስ ዋይ ዋን ኦቨር ቱ ዋይ ይሆናል ማለት ነው። ሶ ይህን ኤክስን ብቻውን ለማስቀረት ቦት ሳይድ በኔጌቲቭ ዋን እናበዛለን ማለት ነው። ስለዚህ ይሄ እንደዚህ ይሆናል ማለት ነው። መልሳችን ሲ ይሆናል ማለት ነው። ቀጣይ ሁለተኛው ጥያቄ ማለት ነው ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ ፎር ዘ ቫሊዩ ኦፍ ዘ ትሪግኖሜትሪክ ፋንክሽን ፎር ኢንዲኬትድ አንግልስ ነው የሚለው። ለተሰጠን አንግል
ትክክለኛ ትሩ የሆነው ወይ ደግሞ ለምሳሌ ሳይን እዚህ ጋር ለዚህ ሳይን ኦፍ 5 ፓይ ኦቨር 2 ኔጌቲቭ 1 የሚመጣ ከሆነ ትሩ ነው ማለት ነው። ስለዚህ ትሩ የሆነውን ምረጡ ነው የሚለው። ለምሳሌ ኤ ላይ የተሰጠን ስናይ ትሩ ነው አይደለም የሚለውን ቼክ እናድርግ። ኤ ላይ የተሰጠን ስናይ ምንድን ነው የሚሆነው? ኤ ላይ የተሰጠን ሳይን 5 ፓይ ኦቨር 2 ሳይን 5 ፓይ ኦቨር 2 ስንል ይሄ በራዲያን የተሰጠን ወደ ምን እንቀይረዋለን? ወደ ነምበር እንቀይረዋለን። ስለዚህ 5 ፓይ 5 ፓይ ኦቨር 2ን ወደ ዲግሪ ለመቀየር ይሄ በራዲያን የተሰጠን ወደ ዲግሪ ለመቀየር የተሰጠንን ራዲያን በምን ማባዛት ነው? በ180 ኦቨር ፓይ ማባዛት ነው ማለት ነው። ፎርሙላችን እዚህ ጋር ፓይ በፓይ ይጠፋል። እዚህ ጋር ለሁለት ለሁለት የማቃል ይችላል የዘጠና ይሆናል። 5 ሲባዛ 90 450 ይሆናል ማለት ነው። ስለዚህ 5 ፓይ ኦቨር 2 ወደ ዲግሪ ስንቀይረው ምንድን ነው የሚሆነው ማለት ነው? 450 ዲግሪ ይሆናል ማለት ነው። ስለዚህ ሳይን 450 ዲግሪ ማለት ደግሞ ምን ማለት ነው? በነምበር ላይ ለዚህ ጋር ባሳያችሁ ምን ይሆናል? ከሳይን 90 ጋር እኩል እንዴት መጣ የሚለውን ስናይ ያው እዚህ ጋር በዩኒት ዲግሪ ስንፈልገው እስከዚህ ድረስ 180 ነው እንደምናውቀው። በዚህ መተናውንም እዚህ ድረስ ስንመጣ ደግሞ 360 ነው። ስንት ላይ ያለ? 450 ላይ ነው መቆም ያለበት። ስለዚህ ጋር 360 ነው። 450 እንዲሆን ስንት ይቀረናል? 90 ነው የሚቀረናል። ምክንያቱም ከ450 ላይ 330 መቀነስ 360 መቀነስ ነው። እዚህ ጋር 0 ይሆናል። ከ15 ላይ 6 9 ነው። እዚህ ጋር 1 ስለተበደርን 3 ነው። 3 ሲቀነስ 3 0። ስለዚህ 90 ዲግሪ ጋራ እኩል ነው ማለት ነው። ሳይን 90 ማለት ደግሞ ምንድን ነው? 1 ነው። ስለዚህ እዚህ ጋር የተሰጠን ደግሞ የዚህ ቫልዩ ኔጌቲቭ 1 ያለ ይሄ ትክክል አይደለም ማለት ነው። ትክክል አይደለም ማለት ነው። ስለዚህ ቀጥታም ወደ ዲግሪ ሳቀይሩ በራዲያን እንዳለ መስራት ትችላላችሁ። በዲቴል ለማሳየት ያለው ለዚህ ኤ አይሆንም ማለት ነው። ቢ ላይ ስንሄድ ታን ኔጌቲቭ 3 ፓይ ኢዝ ኢኳል ቱ ኔጌቲቭ 1 ነው ወይ የሚመጣው የሚለውን ስናይ፣ ስለዚህ ይሄ ኤ ኢንኮሬክት መሆኑን ለማሳየት ነው። እዚህ ጋር ይሄ ኔጌቲቭ 3 ፓይ ማለት ስንት ነው? 540 ማለት ነው። ልክ እንደ ቅድሙ ይህን ወደ ዲግሪ ለመቀየር በስንት ማብዛት ነው? በመቶ የተሰጠን ራዲያን በ180 ኦቨር ፓይ ቀጥታ ማባዛት ነው ማለት ነው። ስለዚህ ይህንን ስናባዛ ምን ይሆናል? ኔጌቲቭ አም ኔጌቲቭ 540 ነው የሚሆኑ። ኔጌቲቭ ዲግሪ ሲሰጠን ደግሞ ቅድም አሁን 450 ቼክ ስናደርግ በአንቲ ክሎክ ዋይስ ነው እንደዚህ የመጣ ነው። ኔጌቲቭ ከሆነ ግን በዚህኛው ዳይሬክሽን ወይ ደግሞ በክሎክ ዋይስ ማለት ነው። ስለዚህ 540 ማለት በዚህ ጋር እንደዚህ በኔጌቲቭ በኩል ነው የምንመጣው ማለት ነው። እዚህ ድረስ 360 ነው። ስለዚህ 540 ለመሆን ስንት ቀረ ማለት ነው? 360ውን መጣን። ስለዚህ ይሄ ጋር እንደሚያርፍ ለማወቅ ማለት ነው 360 መቀነስ ነው። ከዚህ ላይ ይሄ 0 ይሆናል። ከ14 ላይ 6 ስንቀንስ 8 ነው። ዴን ከ5 ላይ እዚህ ጋር አንድ ተበድረን ነበረ። ምክንያቱም ይሄ ከ14 ያልነው አንድ ተበድረን ነው ከ15 ላይ። ስለዚህ ጋስ 4 ነው የሚቀረ። ከ4 ላይ 3 1 180። ስለዚህ ከኔጌቲቭ ታን 180 ጋር እኩል ነው። 180 ይጋ ነው የሚያርፈው። ከዚህ ተነስተን እዚህ ድረስ 90 እዚህ ጋር ነው የሚያርፈው ማለት ነው። ታን 90 ማለት ታን 180 ማለት ደግሞ ዜሮ ነው አይደል? ስለዚህ ይህንን እዚህ ጋር ይሄ ታን ኔጌቲቭ 540 ማለት ከታን ኔጌቲቭ 180 ጋር እኩል ነው። ስለዚህ ታን ኔጌቲቭ 180 ማለት ደግሞ እዚህኛው ላይ ይሄ ታን ማለት ሳይን ኦቨር ኮዝ ነው። ሳይን 180 ማለት ደግሞ ዜሮ ነው። ዜሮ ኦቨር ኤኒ ነምበር ዜሮ ነው። ስለዚህ ዜሮ ነበር መሆን የነበረበት። ስለዚህ ቢም ኢንኮሬክት ነው ማለት ኔጌቲቭ ዋን ያደረገው። ስለዚህ ኢንኮሬክት ነው አይሆንም ማለት ነው። ስለዚህ ቢም ኢንኮሬክት ነው። ሲ ላይ ስንሄድ ደግሞ ሲ ላይ የተሰጠን ኔጌቲቭ 3 ፓይ ኦቨር 2 ነው። ይሄ ደግሞ ወደ ዲግሪ ቀይረን ብንሰራ በዲቴል ቁጥሩን እያየን ስለሆነ ለመስራት ስለሚቀለን ወደ ዲግሪ እየቀየርኩ ማሳያችሁ። ስለዚህ ይሄ ደግሞ ይህንንም የተሰጠን ዲግሪ ኔጌቲቭ 3 ፓይ
ኦቨርቱን በስንት ማብዛት ነው? ወደ ዲግሪ ለመቀየር በ180 ኦቨር ፓይ ማብዛት ነው ማለት ነው። ስናበዛው ይሄን ይመጣል። ስለዚህ ኮዝ 200 ኮዝ ኔጌቲቭ 270 ማለት አሁንም ኔጌቲቭ ስለሆነ በየትኛው ዳይሬክሽን ነው የምንዞረው? በክሎክዋይስ ዳይሬክሽን። ስለዚህ እዚህ ድረስ 90 ነው አለን፣ እዚህ ድረስ ኔጌቲቭ 180፣ እዚህ ጋር 180 ላይ 90 ስንደምር ስንት ነው? 270 ነው። ስለዚህ ይሄ ከማ ጋር እኩል ነው ማለት ነው? ከ90 ዲግሪ ጋር እኩል ነው ማለት ነው። ስለዚህ ኮዝ 90 ማለት ደግሞ ምንድን ነው ማለት ነው? ዜሮ ነው። ስለዚህ ይሄኛው ትክክለኛ መልስ ነው ብለን መናገር እንችላለን። ስለዚህ ኮሬክት ነው፣ ዲ ኢንኮሬክት ነው። እዚህ ጋር ታን 1260 ማለት ከታን 180 ጋር እኩል ነው። ታን 180 ማለት ደግሞ ቅድም እንዳየነው ዜሮ ነው። ስለዚህ ይሄኛው ደግሞ ኔጌቲቭ ዋን ነው የሚለው። ስለዚህ ትክክለኛው መልስ ሲ ነው ብለን መመለስ እንችላለን። ወደ የሚቀጥለው ጥያቄ ቀጥታ ስናልፍ እዚህ ጋር መልሱ ሲ መሆኑን ለማሳየት ነው ይሆናል ማለት ነው። ከዚህ ቀጥሎ የምናየው ይሄኛውን ጥያቄ ነው። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ አባውት ዘ ፋንክሽን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኮዝ ኤክስ። ኮዝ ኤክስ ጋራ ትሩ ለኮዝ ኤክስ ትሩ የሆኑ ከዚህ ውስጥ የትኛው ነው? ኤ ላይ የተሰጠን ዶሜን ኦፍ ኤፍ ኢዝ ፍሮም ኔጌቲቭ ዋን ቱ ዋን ነው። ዶሜኑ የኮዝ ኤክስ ዶሜን ኔጌቲቭ ዋን እና ዋን መሀል ነው የሚለን። እዚህ ጋር ለኤክስ ቫሊዩ ማንኛውንም ቁጥር መስጠት እንችላለን አለን። ቅድም እያየን ነበር እንደው እዚህ ጋር ከኔጌቲቭ አንድ እስከ አንድ ሳይሆን ቅድም እንደውም ኮዝ ስንት ማለት ትችላለሁ ብያለሁ። ለኤክስ ዶሜን ማለት የኤክስ ቫሊዩ ነው። ስለዚህ ኮዝ ኤክስ ነው የተሰጠን። እዚህ ጋር ኤክስ ቦታ ማንኛውንም ቁጥር ኮዝ ዋን ቱ ስሪ ፎር ኤኒ ሪል ነምበር ነው የሚሆኑ ማለት ነው። ስለዚህ ይሄ ትክክል አይደለም ማለት ነው። ትክክል አይደለም ማለት ነው። ቢ ላይ የተሰጠን ትሩ ነው አይደለም የሚለውን ስናይ ደግሞ ኢት ኢዝ ፔሪዲክ ዊዝ ቱ ፓይ ነው። ፔሪዱ ቱ ፓይ ነው። ቼክ እናርገው ቱ ፓይ ነው ወይ ፔሪዱ ማለት ነው የሚለውን ቼክ ስናደርግ እዚህ ጋር እንደምናየው ፔሪድ ይሄ ነው። ፔሪድ ማለት ፋንክሽኑ በየትኛው ከየት መካከለ ማክሲመም እና ሚኒመም የሚሆንባቸው ቦታዎች ማለት ነው። እዚህ ጋር እንደምናየው ይሄ ከዚህ ጋር እዚህ ጋር ነው ከፍተኛው፣ እዚህ ጋር ነው ከፍተኛው፣ እንደገና ዝቅተኛው ደግሞ ከዚህ ጋር እስከዚህ ጋር እንደዚህ እያለን ስናይ ኦክሰሌት የሚያደርገው ወይ ደግሞ ማክሲመሙ መሀል ያሉት ዲስታንሶች ቱ ፓይ ነው። ይህ ማለት ምን ማለት ነው? ለምሳሌ ይሄ እንደዚህ አድርገን ማለት ነው ከዚህ ጋር እስከዚህ ጋር ያሉት ቫሊዎች ይለያያሉ። ሌላ ስንደግምበት ከዚህኛው ጋር ተመሳሳይ መልስ ነው የምናገኘው ማለት ሌላ እንዲህ ስንደግም። ስለዚህ እዚሁ ጋር ኦክሰሌት የሚያደርገው ቫሊዩ አይቀያየርም ማለት ነው። ስለዚህ አንድና አንድ ላይ ነው ማለት ነው። ዲስታንሱ ከዚህ ፔሪዱ ቱ ፓይ ያልነው ለዛ ነው። 360 ዲግሪ ላይ ነው ኦክሰሌት የሚያደርገው ማለት ነው። ስለዚህ ይሄ ቢ ትክክል ነው ማለት ነው። ኦክሰሌት የሚያደርገው በቱ ፓይ ወይ ደግሞ 360 ዲግሪ ላይ ነው ማለት ነው። በዚህ መልኩ ይሄ ቢ ይሆናል ማለት ነው። ሬንጁ ዋይ ኤሌመንት ኦፍ ሪል ነምበር ነው ወይ አይደለም እዚህ ጋር ሲ፣ ምክንያቱም እዚህ ጋር እንደምናየው ለኤክስ ቫሊዩ እዚህ ጋር ኮዝ ኤክስ ስንል ለምሳሌ የኮዝ ኤክስ ኤፍ ዋይ ኢዝ ኢኳል ቱ ኮዝ ኤክስ ነው ብንል ሬንጁ የዋይ ቫሊዩ ነው። እዚህ ጋር የዋይ ቫሊዩን ደግሞ ለኤክስ ሰጥተን ነው። እዚህ ጋር ለኤክስ ቫሊዩ የፈለጋችሁትን ቁጥር ብትሰጡ ለዋይ ቫሊዩ ከአንድ የበለጠ ቁጥር አታገኙ፣ ከኔጌቲቭ ዋን ደግሞ ያነሰ ቁጥር አታገኙ ማለት ነው። ስለዚህ ሬንጁ ኔጌቲቭ ዋን እና ዋን መሀል ነው ማለት ነው ሬንጁ የሚሆነው። ስለዚህ ይሄ እዚች እቺን ዶሜን የምትለዋን ሬንጅ ብናደርጋት ኑሮ ትክክል ነበር ማለት። ስለዚህ ሬንጁ ኔጌቲቭ ዋን እና ዋን መሀል ነው ማለት ነው። ስለዚህ ይሄ ሪል ነምበር ኤን እና ሲን አቃይሯቸዋል፣ ሬንጅ እና ዶሜኑ። እዚ ጋር እቺን ሬንጅ እዚ ጋር ደግሞ ዶሜን ብለው ሁለት ኤን እና ሲም ትሩ ይሆኑ ነበር ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። የኛውን ጥያቄም መልሱ ያው ቢ ነው። በዚህ መልኩ ማየት ትችላላችሁ። እዚህ ጋር ሌላኛው ጥያቄ ደግሞ ፖሊኖሚያል ፋንክሽን ነው የጠየቀን ማለት ነው። ምንድን ነው የሚለው? ኢፍ
the polynomial function f of x is equal to x to the power of 4 minus 9x square plus 12 is divided by x minus 2. Which one of the following are the quotient and the remainder respectively? ያው ከዚህ በፊት እንደምናውቀው 10ኛ ክፍል ላይ unit 1 ላይ ወይ 2 ላይ ይሆናል 1 ላይ መስለኛል ታመረናል ስለ polynomial ማለት ነው በጣም polynomial ለብዙ ነገር መሰረት ስለሆነ ለዛ ነው እንት ያቄ እዚህ ጋር መጣው quotient እና remainder ለማወቅ polynomial function ላይ በlong division method ተጠቅመን ነው የምናገኘው ማለት ነው ሌሎች ሜቶዶችም አሉ ነገር ግን በlong division method ብንሰራው ቀላል ይላል ማለት ነው ስለዚህ long division እንጠቀማለን ማለት ነው ይዚን solution ለመስራት ያው long division በዚህ ምልክት ነው የሚገለጸው እዚህ ጋር ይሄንን እንጽፋለን ይሄኛው ደግሞ ይሄ dividend እቺ ደግሞ divisor ነች ስለዚህ እዚህ ውስጥ የሚጻፈው divisor dividend ነው ማለት ነው ስለዚህ dividend divisor so remainder ለማግኘት በlong division በዚህ መልኩ አድርገን እንሰራለን ማለት ነው እዚህ ጋር ምንድነው የምናደርገው polynomial ላይ ስናካፍል እንደ normal ቁጥር እንደምናካፍለው አይደለም ቀጥታ የምናደርገው ምንድነው ሁሌም የዲቪዳንዱን ዲቪዳንድ ማለት እዚህ ውስጥ ያለው ማለት ነው ትልቁን ዲግሪ ለዲቫይዘሩ ትልቁ ዲግሪ ያካፈልን ብቻ ይሄን ነው ማለት ነው ከዛ ያቀናነሰን ነው የምንሄደው ስለዚህ በዚህ መሰረት እዚህ ጋር የዲቪዳንዱ ትልቅ ዲግሪ x the power of 4 ነው የዲቫይዘሩ ደግሞ x the power of 1 ነው so x the power of 4 ለx ነው ቀጥታ እናካፈለው ማለት ይሄን ሌሎቹን እንደሌሉ አድርገን ነው ምን ይዘው ስናካፈል ስናበዛ ግን ሁሉንም ነው እናበዛ so እዚ ጋር x the power of 4 ለx እናካፈል ምንድነው የሚሆነው ይሄ ማለት x the power of 4 over x እንደማለት ነው ስለዚህ ምን ማለት ምን ይሆናል ማለት ነው x the power of 3 ነው so x the power of 3 ይሆናል ማለት ነው x the power of 3 times x እናደርግ መልሰን እናባዛለን ልክ ኖርማል ቁጥር ካገኘን በኋላ እያቀለል እንደምንሄደው ማለት ነው ስለዚህ x the power of 3 times x ምን ይሆናል እዚህ ጋር ምን ነው የምንጽፋቸው x the power of 4 ይሆናል x the power of 3 times 2 2x the power of 3 ልክ እንደዚህ ይሆናል ማለት ነው ሶ ይሄንን ስናቀናንሰው ከx the power of 4 ላይ x the power of 4 ወደተ እንቀንሳለን ማለት ነው ዲግሪያቸው ተመሳሳይ ሆኑትን እንቀንሳለን ካሌለ 0 ነው የምንቀንሰው ወይ ደግሞ ካላኛውም ካሌለ 0 ነው የምንቀንስለት ማለት ነው ስለዚህ x the power of 4 minus x the power of 4 0 ነው እዚህ ጋር 2x the power of 3 እዚህኛው ላይ የለም ማለት ላይኛው ላይ ማለት ነው ስንቀንስ ሶ እዚህኛው ላይ ካሌለ ምንድነው ከ0 ላይ ነው የምንቀንሰው ስለዚህ እዚህ ጋር 0x the power of 3 እንዳለ አድርገን ማለት ነው ሶ 0x the power of 3 minus negative 2x the power of 3 ነው የምናደርገው ማለት ስለዚህ 0x the power of 3 minus negative 2x the power of 3 እናደርጋለን ማለት ነው እዚህ ጋር 0 ስለሆነ ምንም ራሱን ቁጥር ነው ነገር ግን እዚህ ጋር ኔጌቲቭ ኔጌቲቭ ፖዚቲቭ ይሆናል ሶ እቺ ፖዚቲቭ የምትሆነው ለዛ ነው ማለት ነው ልክ እንደዚህ ይሆናል ማለት ነው ስለዚህ ከዜሮ ላይ እዚህ ጋር ፕላስ ይሆነችው ለዛ ነው ከዛ ይሄ ኔጌቲቭ 9x ደግሞ እዚህኛው ጋር ምን የለንም x ስኩዌር ዲግሪው x ስኩዌር የሆነ የለንም ስለዚህ እዚህ ጋር ከሌለ 0 ነው የምንጨምርበት ማለት ነው 0x ዘ ፓወር ኦፍ 2 ይሆናል ሶ ነጌቲቭ 2x ስኩዌር 9x ስኩዌር ማይነስ 0x ስኩዌር ያው ራሱን ነው የሚሆነው ቀጥታ ይወርዳል 12 22 ያው ኮንስታንት ከሌለው እዚህ ጋር 0 ነው የምንተካው ከ22 ላይ 0 ያው 2 ይሆናል ሶ እዚህ ጋር ደረሰ ማካፈል የምናቆመው መቼ ነው ብለናል የዲቪዳንዱ ዲግሪ ከዲቫይዘሩ ዲግሪ ሲያንስ ነው እኩልም ከሆነ እናካፍላለን ሶ እዚህ ጋር እንደምታዩት የዲቪዳንዱ አሁን 2x the power of 3 ነው ማካፈላችን እንቀጥላለን ማለት ነው ስለዚህ ምን ብለናል የዲቪዳንዱን ትልቁን ዲግሪ ለዲቫይዘሩ ለትልቁ ዲግሪ ነው እናካፍለው ስለዚህ 2x the power of 3 divided by x ነው የምንለው ማለት ነው ይሄንን እንረሳዋለን እቺንም እንረሳለን ሶ 2x the power of 3 divided by x ስንት ነው 2x square ነው የሚሆነው 2x square ሶ 2x square times x መልሰን እዚህ ጋር እንጽፈዋለን ማለት ነው 2x square times x 2x the power of 3 ይሆናል
2x square times 2 4 x square yona. So chi negative yona chu negative positive 2 square 2x square times negative 2 negative selamio malto kazas maqannes no yene senqannesaw 2x the power of 3 minus 2x the power of 3 min yonal 0 no negative 9x square minus negative 4x square senareg ziga plus no yene selezi 9 negative 9x square plus yonal malatno mikatum ziga negative ichi negative negative positive no yene selezi negative 5x square yonal malatno negative 5x square ziga le constant selelele ne 22 sidemer 0 num narga 22 yonal malatno kaza hun nakafelala malatno degree ka divisor degree ska miyanselona nakafelala malatno selezi negative 5x square divided by x num narga malatno hun selezi negative 5x square la 2x la x minus 2 ስናካፍል ወይ ደግሞ ምን እንደምናደርገው ትልቁን ዲግሪ ለትልቁ ዲግሪ ማካፈል ነው ሌሎቹን እንተዋለን ብለን ስለዚህ -5x² divided by x ምንድነው የሚሆነው -5x ነው የሚሆነው ማለት -5x times x -5x² ነው የሚሆነው እንደገና -5x times negative 2 negative times negative positive ነው የሚሆነው 5 times 2 10 ይሆናል ስለ 10x ይሆናል ማለት ነው ከዛ አሁን ምን ቀንሳለህ ተተመሳሳዮቹን ዲግሪ ነው ማቀናነስ የምንችለው ስለዚህ negative 5x square minus negative 5x square ይሄ 0 ነው ከ 20 እንደገና እዚህ ጋር ምን ይለንም እዚህ ጋር ዲግሪው x ይሆነ ወይ ደግሞ x is the power of 1 ይሆነ ስለሌለ ምን እናደርጋለን 0x ነው የምንጨምረው ስለዚህ ከ 0 x ላይ 10x ስንቀንስ እንት ነው የሚሆነው ኔጌቲቭ 10x ይሆናል ማለት 22 ጓደኛ ስለያ 0 ነው የምንጨምርበት 22 ሲደመር 0 ሲቀንስ 0 22 ነው ሱ እንደዚህ ይሆናል አሁንም እንደምታዩት የዲቪደንዱ ዲግሪ ከዲቫይዘሩ ዲግሪ አላነሰም እኩል አሁንም አንድ ማካፈል ይቀርናል ማለት ነው ኔጌቲቭ 10x ዲቫይደድ ባይ x ማይነስ 2 ስንት ነው የሚሆነው ኔጌቲቭ 10 ነው የሚሆነው አይደለ ኔጌቲቭ 10 ኔጌቲቭ 10 times x negative 10x ይሆናል negative 10 times negative 2 positive 20 ይሆናል ስለዚህ ይሄንን እናቀናንሳለን ማለት ነው ይሄን ስናቀናንስ ከnegative 10x ላይ negative 10x እንቀንስ 0 ነው ከ2 ላይ 20 እንቀንስ ደግሞ 2 ነው እዚህ ጋር 2 ትሆናለች ማለት ነው 2 አሁን ሪሜንደራችን ስንት ሆነ ማለት ነው 2 ሆነ የ2 ዲግሪ ከx ዲግሪ ያንሳል አሁን ማካፈል ለናቆምና ሪሜንደራችን ስንት ይሆናል ሪሜንደራችን 2 ትሆናለች ኮሸንታችን ደግሞ ይሄኛው ይሆናል ማለት ነው ስለዚህ ይቺኛው 2 ቁጥር ሪሜንደር ነች የላኛው ይሄ ደግሞ ሙሉ ምንድነው ኮሸንት ይሆናል ማለት ነው ስለዚህ በዚህ መልኩ የተሰራ ካለ እንይ ሪሜንደራችን ፖዚቲቭ 2 ያለው ነው ምን ወስደው እዚህ ጋር a ላይ የተሰጠን ስነ x is the power of 3 minus 2x square ነው የሚለው ስለዚህ ይሄ እዚህ ጋር እንደማን እናረጋግጣለን ምክንያቱም እኛ መጣን ኮሸንቱ ስንት ነው x is the power of 3 plus 2x square ነው እዚህ ጋር ማይነስ ስላደረገ አይሆንም ማለት ነው b b ያ የማይሆነው ለምንድን ነው እዚህ ጋር ሪሜንደሩ ኔጌቲቭ 2 ስለሆነ ሪሜንደራችን እኛ ፖዚቲቭ 2 ነው የመጣው አይሆንም ማለት ነው c ደግሞ ያልሆነበት ምክንያት አሁንም ሪሜንደሩ እንደዚሁም ኮሸንቱም ትክክል አይደለም አይሆንም ማለት ነው ሲ ዲ ላይ የተሰጠን ስነ x the power of 3 plus 2x square እንደምታዩት negative 5x minus 10 ተመሳሳይ ነው ኮሸንቱ ተመሳሳይ ነው ሪሜንደሩ ደግሞ 2 ፖዚቲቭ 2 ትክክል ነው ስለዚህ እኛ ከሰራን መልስ ጋር ሚት የሚያርገው ይሄኛው ነው ስለዚህ መልሳችን d ነው ማለት ነው ለዚህኛው ጥያቄ ያው በዲቴል ማሳያችሁ አንድ አንድ ነገሮችን ያስታወሳችሁ እንድትይዙ ነው እንጂ ኢንትራንስ ላይ እንደዚህ መስራት የለባችሁም ቀለል ቀለል አርጋችሁ በራሳችሁ መካኒዝም ነው መስራት ያለባችሁ ማለት ነው ስለዚህ ወደ ቀጣይ ነው የምንሄደው ቀጣይ መልሳችን ያው d ነው ብለናል እዚህ ጋር ደግሞ ግራፍ ነው የተሰጠን consider the graph of f of x is equal to log 5 x plus 3 which
is shown the below graph. ይህ ግራፍ የዚህ ፋንክሽን ግራፍ ነው። ከዛ ምንድን ነው የጠየቅነው? ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኖት ትሩ አባውት ዘ ፋንክሽን ኤፍ። ስለ ኤፍ ፋንክሽን ከዚህ ምርጫ ውስጥ ትክክል ያለው ነው የትኛው ነው? ይህንን ስናይ ያው እዚህ ጋር ኤ ላይ ቀጥታ ወደ ምርጫው ነው የምንሄደው። ግራፉ ኦልሬዲ ተሰጥቶናል። የዚህ ግራፍ ነው እንደምታዩት ማለት ነው። እዚህ ጋር ኤ ላይ የተሰጠን ምንድን ነው የሚለው ዘ ዶሜን ኦፍ ኤፍ ኢዝ ዘ ሴት ኦፍ ኦል ሪል ነምበር ግሬተር ዛን ኔጌቲቭ ስሪ። ዶሜን የምንለው ምንድን ነው? የኤክስ ለኤክስ ቫሉ የምንሰጣቸው ነው። ሶ ዶሜን ለመፈለግ ምንድን ነው የምናደርገው? ምን ብለናል? ሎጋሪዝም ኔጌቲቭ መሆን አይችልም። እንደዚህ ብናደርግ ማለት ነው ሎጋሪዝም ኦፍ እንደዚህ ቢሰጠን ኤክስ ቤዝ ቢ ቢሰጠን ማለት ነው የኤክስ ቫሊዩም የቢ ቫሊዩም ግሬተር ዛን ምን መሆን አለባቸው? ግሬተር ዛን ዜሮ ነው መሆን ያለበት። ስለዚህ በዚህ መሰረት እዚህ ጋር አምስት ነው የተሰጠን፣ ቤዙ አምስት ነው። ስለዚህ እኛ እቺኛዋን ቫሊዩ ኤክስ ፕላስ ስሪ ነው እዚህ ጋር የተሰጠን። ስለዚህ ይሄ ያው ኮንስታንት ነው ኦልሬዲ ግሬተር ዛን ዜሮ እንደሆነ አይተናል። ይሄኛው ግን ቼክ እናደርገው የዚህ ዶሜኑ ይሄ ምን መሆን አለበት? ግሬተር ዛን ዜሮ መሆን አለበት ማለት ነው። ስለዚህ ኤክስ ፕላስ ስሪ ግሬተር ዛን ዜሮ፣ ዜሮን ሳያካተት ማለት ነው። ግሬተር ዛን ዜሮ እንላለን። ሶ የኤክስ ቫሊዩ ምን መሆን አለበት ማለት ነው? ግሬተር ዛን እቺ ሶስት ወደዛ ስቴት ኔጌቲቭ ስሪ። ሶ የኤክስ ዶሜኑ ምንድን ነው ማለት ነው? ኤክስ ግሬተር ዛን ኔጌቲቭ ስሪ። ስለዚህ ዶሜኑ ኤ ትክክል ነው ማለት ነው። ዘ ሴት ኦፍ ኦል ሪል ነምበር ግሬተር ዛን ኔጌቲቭ ስሪ ትክክል ነው ማለት ነው። ኤ ትክክል ነው። ቢን ስናይ ቢ ላይ የተሰጠን ስናይ ደግሞ ኤክስ ኢንተርሴፕት ኦፍ ዘ ግራፍ ኦፍ ኤፍ ኢዝ ኔጌቲቭ ቱ ነው። እዚህ ጋር በግልጽ እንደምታየው ኢንተርሴፕቱ ኔጌቲቭ ቱ እንደሆነ እዚህ ጋር ያሳየናል። ነገር ግን ኢንተርሴፕት ለማግኘት ምንድን ነው የምናደርገው? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ሎጋሪዝም ኦፍ ኤክስ ፕላስ ስሪ ቤስ ፋይቭ ከተሰጠን የኤክስ ኢንተርሴፕት ለማግኘት ለዋይ ደግሞ ለኤፍ ኦፍ ኤክስ ዜሮ ሰጠን ነው። ስለዚህ ዜሮ ኢዝ ኢኳል ቱ ሎጋሪዝም ኦፍ ኤክስ ፕላስ ስሪ ቤስ ፋይቭ ማለት ነው። ሶ ይሄ ምን ማለት ነው? እንደዚህ አድርጌ መጻፍ እችላለሁ። ሎጋሪዝም ኦፍ ኤክስ ፕላስ ስሪ ቤስ ፋይቭ ኢኳል ቱ ዜሮ። ይህንን ሶልቭ ለማድረግ ወደ ኤክስፖኔንሻል ቀይረን መስራት እንችላለን። ወደ ኤክስፖኔንሻል ለመቀየር ቀጥታ ይህንን መጀመሪያ እንወስዳለን። ከላይ ያለውን ኤክስ ፕላስ ስሪ ኢዝ ኢኳል ቱ ፋይቭ ዘ ፓወር ኦፍ ዜሮ ማለት ነው አደለ? ሶ ይህ ምን ይሆናል ማለት ነው? ኤክስ ፕላስ ስሪ ኢዝ ኢኳል ቱ ፋይቭ ኤኒ ነምበር ዘ ፓወር ኦፍ ዜሮ ዋን ነው። ሶ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ከአንድ ላይ ሶስትን ወደዛ ውስደን ስንቀንስ ኔጌቲቭ ቱ። ስለዚህም ትክክል መሆኑን እዚህ ጋር የሚያሳያል። ግን ለመፈልጉ በዚህ መልኩ ነው። ሲ ላይ የተሰጠን ደግሞ ሲ ላይ ዘ ዋይ ኤክስ ዘ ዋይ አክሲስ ኢዝ ዘ ቨርቲካል አሴምፕቶት ኦፍ ዘ ግራፍ ኦፍ ኤፍ ነው። እዚህ ጋር አሴምፕቶት ማለት ምን ማለት ነው? በጣም ወደ እሱ ይጠጋል፣ ነገር ግን አይነካውም ማለት ነው። እዚህ ጋር ግን ስናይ ይሄ ግራፉ የዋይን አክሲስ ምን አልኩት አቋርጦት አልፏል። እንደምናየው እዚህ ጋር አሴምፕቶቱ እንደውም ኤክስ ኢዝ ኢኳል ቱ ኔጌቲቭ ስሪ ነው አሴምፕቶቱ። ለዚህ ማለት አሴምፕቶት ቢሆን ኖሮ ይሄ ግራፍ እንዴት ነበረ መምጣት ያለበት? እንደዚህ እያለ እንደዚህ እያለ እንደዚህ ወደ የዋይ አክሲስን ማቋረጥ መንካት አይችልም። እየተጠጋ እየተጠጋ ግን ይሄዳል። ሶ ሲ ትክክል አይደለም ማለት ነው። ዘ ዲ ስለዚህ መልሳችን ያው ሲ ነው። ዲ ደግሞ ምንድን ነው የሚለው ዘ ፋንክሽን ኢንክሪዚንግ አስ ዘ ቫሊዩ ኦፍ ኤክስ ኢንክሪስ፣ የኤክስ ቫሊዩ ሲጨምር የዋይ ቫሊዩም ይጨምራል ማለት ነው። ይህ ማለት ልክ ነው። ለምሳሌ እዚህ ጋር ሁለት ብጨምር ምንድን ነው የሚሆነው? ሎጋሪዝም ኦፍ ኤክስ ቦታ አምስት ብጨምር ሁለት ብጨምር ሁለት ሲደመር ሶስት አምስት ነው። አምስት አምስት። ሶ ይሄ ምን ይሆናል? ዋን ነው። እንደገና ሎጋሪዝም ኦፍ ለኤክስ ቫሊዩ ለምሳሌ ስንት ብሰጥ? 22 ብሰጥ። እዚህ ጋር ኤክስ 22 ሲደመር 5 25 ነው። ሶ 25 5 ይሄ ማለት ደግሞ ምን ማለት ነው? ሎጋሪዝም ኦፍ 5 ዘ ፓወር ኦፍ 2
base 5 ማለት ነው። ስለዚህ ከተመሳሰለ ቀጥታ ኤክስፖነንቱ መውሰድ ነው። ስለዚህ 2 አያችሁ፣ x ቫልዩ ሲጨምር የዋይም ጨመረ ማለት። ስለዚህ ወይም ደግሞ ከሌፍት ወደ ራይት ስንሄድ ግራፉ አፕ እያደረገ የሚሄድ ከሆነ ምን ማለት ነው? ኢንክሪዚንግ ፋንክሽን ነው እንላለን። በዚህ መሰረት መልሳችን ትክክለኛው ሲ ይሆናል ማለት ነው። ሲ ነው ማለት ነው። ሲ ብለን መናገር እንችላለን። እዚህ ጋር የቀጣዩ ጥያቄ ይሄኛው ነው። ምንድን ነው የሚለው? ኢን ትሪያንግል ኤቢሲ ሾን ቢሎ፣ ይህ ትሪያንግል ኤቢሲ ማለት ነው። ዘ ሚዲያን ኢዝ ቢዲ፣ ቢ ዲ። ይህ ሚዲያን ነው ሁሉ ማለት ግራፉን፣ ይህንን ትሪያንግል ኤቢሲን እቺ ላይን ሁለት ቦታ ተቆርጧለች፣ ቢዲ ማለት ነው። ሁለት ቦታ ተቆርጧለች ማለት ነው። ኤንድ ኤኢ ኦፍ ትሪያንግል ኤቢሲ አር ኮንካረንት፣ ኮንካረንት አት ፖይንት ኦ። ይህ ትሪያንግል ኤቢሲ ኮንካረንት ነው ማለት ነው። ለማ ለኤኢ ማለት ነው። ዜን ምንድን ነው እዚህ ጋር ሌላ የተሰጠን? ኢፍ ቢዲ ኢዝ ኢኳል ቱ 50 ቢዲ፣ ቢዲ 15 ነው ከዚህ እስከዚህ ያለው ማለት ነው። ኦዲ ኦዲ ማለት ደግሞ ከዚህ እስከዚህ ያለው ደግሞ ስንት ነው? አምስት ነች። አምስት አምስት ነው። ዜን ኤኦ ደግሞ ኤኦ ደግሞ ስንት ነው? ኤኦ ከቢኦ ጋር እኩል ነው። ይህና ይሄ ደግሞ እኩል ነው። ዜን ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኖት ትሩ ነው ጥያቄው የሚለው ማለት ነው። ስለዚህ ይህንን ለመስራት ያው መልሱ ሲ እንደሆነ ለማሳየት ነው። እንዴት መጣ የሚለውን ስናይ እዚህ ጋር ቢ ዲ ስንት ነው አለ? ከቢ እስከ ዲ ያለው ስንት ነው? 15 ነው አለ። ዜን ቢ ዲ ማለት ደግሞ ምን ማለት ነው? ቢ ዲ ማለት ኦዲ ፕላስ ቢ ኦ ማለት ነው። ስለዚህ ኤዲ ማለት ኤዲ ኤዲ ኢዝ ኢኳል ቱ ሶሪ ቢዲ ማለት ነው። ቢዲ ኢዝ ኢኳል ቱ ቢኦ ቢኦ ፕላስ ዲኦ ማለት ነው፣ ወይ ደግሞ ኦዲ ማለት ነው። ሶ ቢዲ ስንት ተሰጠን? 15 15 እኩል ይሆናል ቢኦ። ቢኦ ማለት አልተሰጠን የምንፈልገው፣ ቢኦ ፕላስ ዲኦ ስንት ተሰጥቶን ወይ ደግሞ ኦዲ ማለት ነው 5። ስለዚህ ቢኦ ስንት ይሆናል ማለት ነው? ከአስራ አምስት ላይ አምስት መቀነስ ነው 10 ማለት ነው። ስለዚህ ይቺ ቢኦ ስንት ነው ማለት ነው? 10። እንደገና ቢኦ ከማ ጋር እኩል ነው? ከኤኦ ጋር እኩል ነው ብሎናል። ስለዚህ ይሄ ይቺ ስንት ነው ማለት ነው? 10 ነች ማለት ነው። 10 ነች ማለት ነው። ስለዚህ ኤኦ 10 ነው ማለት ነው። እንደገና ምን ብሎናል እዚህ ጋር? ቢ ዲ እና ኤ ኢ ኮንካረንት ናቸው ብሎናል አይደል? እዚህ ጋር ይሄ ኮንካረንት ናቸው ብሎናል። ማና ቢዲ እና ኤኢ ኤኢ። ስለዚህ ቢዲ እና ኤኢ እኩል ናቸው ማለት ነው በሌላ አገላለጽ። ስለዚህ ሌላኛው እዚህ ጋር ቢ እዚህ ጋር ቢኦ 10 እንዳገኘን አይተናል። ስለዚህ እዚህ ጋር ይሄ ትክክል ነው ማለት ነው፣ ትሩ ነው። ሌላ ደግሞ ሌላ እዚህ ጋር ኦኢ ኦኢ ስንት ነው የሚለውን እኔ ኦኢን ለማግኘት እዚህ ጋር ቢዲና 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 ኤኢ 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 እኩል ናቸው ተብለናል። ስለዚህ ኤኢ 15 ነው ማለት ነው። ስለዚህ 15 እኩል ይሆናል። ኤኢ ማለት ደግሞ ኤኦ ፕላስ ኢኦ ወይ ደግሞ ኦኢ ማለት ነው። ስለዚህ ኤ ኦን 10 አግኝተናል አለ ቅድም ከዚህ ጋር እኩል ስለሆነ፣ ስለዚህ 10 ሲደመር ኦኢ ማለት ነው። ኦኢ ስለዚህ ኦኢ ስንት ይሆናል ማለት ነው? ከ15 ላይ 10 መቀነስ ነው ስንት ይሆናል? 5። ስለዚህ ቢም ትክክል ነው ማለት ነው። ኤ ኦ ኤ ኦ ስንት ነው ያገኘ ነው? 10 ነው ያገኘ ነው። እዚህ ጋር ግን 5 ነው እያለ ነው፣ 5 ነው እያለ ነው። ስለዚህ ሲ ትክክል አይደለም ማለት ነው። ትክክል አይደለም። ያው ዲ ላይ ኤኢ 15 ነው አሁን ያለው ነው ኮንካረንት ስለሆነ 15 ነው። ስለዚህ ትክክለኛው መልስ ለዚህ ጥያቄ
ሲ ነው ማለት ነው። ሲ ነው ማለት ነው። በዚህ መልኩ መስራት ትችላላችሁ። ቀጣዩ ጥያቄ ምንድን ነው የሚለው? ይሄ ደግሞ ምንድን ነው? ዊች ዋን ኦፍ ዘ ፎሎዊንግ ኢንተርቫል ኢዝ ሶሉሽን ሴት ኦፍ ኳድራቲክ ኢኩዌሽን ኢንኢኳሊቲ ዚስ። ለዚህ ኢኩዌሽን ሶሉሽን ሴት የሚሆነው የቱ ነው? ኢኒኳሊቲ ኢኩዌሽንን ሶልቭ ስናደርግ የተለያዩ ሜቶዶች ነው የምንጠቀም። በጣም ሲምፕሉ ምንድን ነው ግን ሳይን ቻርት ነው። ሌላም አለ ሜቶድ፣ መልቲፕሊኬሽን እንደ ዲቪዥን ላይ አንድ ላይ አድርገን የምንሰራው አለ ማለት ነው። በጣም ግን ሲምፕሉ ሳይን ቻርት ነው። በሳይን ቻርት ይህንን እንሰራለን ማለት ነው። መጀመሪያ ኢኩዌሽኑን ሲምፕሊፋይ እናደርገ የተሰጠን ኢኩዌሽን ይሄ ነው። ስለዚህ መጀመሪያ ሲምፕሊፋይ እናደርጋለን። እዚህ ጋር ተመሳሳይ ዲግሪ ያላቸውን እናቀናንሳለን። ይህንን ከዚህኛው ጋር ይህንን ኮንስታንቱን ከኮንስታንት ጋር ማለት ነው። ስለዚህ ይህን ሲምፕሊፋይ ኮሌክት ሲሚላር ዲግሪ ነው። ስለዚህ ኮሌክት አድርገን እዚህ ጋር ከቴን ኤክስ ስኩዌር ላይ ኤት ኤክስ ስኩዌር ስቀንስ ቱ ኤክስ ስኩዌር አገኛለሁ። ከኔጌቲቭ ፎር ኤክስ ላይ ይህን ወደዚህ ከኢኒኳሊቲ ወደዛ ሲያልፍ ማንኛውም ኢኩዌሽን ኔጌቲቭ ከሆነ ፖዚቲቭ፣ ፖዚቲቭ ከሆነ ደግሞ ኔጌቲቭ ሆናል። ስለዚህ በዚህ መሰረት ኔጌቲቭ ፎር ኤክስ ማይነስ ፎር ኤክስ ኔጌቲቭ ኤት ኤክስ ይሆናል ማለት ነው። ፕላስ እዚህ ጋር 12ን ደግሞ ከስድስት ላይ እዚህ ጋር ምተን ኔጌቲቭ ስለነበር ፕላስ ይሆናል። ኔጌቲቭ ሲክስ ፕላስ 12 ሲክስ ይሆናል። እዚህ ጋር ምን ቀረ? ሁሉንም ወደዚህ ስላመጣናቸው ዜሮ ይቀራል። ስለዚህ ሲምፕሊፋይ ስናደርገው ይሆናል። ከዛ አሁንም ሲምፕሊፋይ ይሆናል። ሁሉንም ለሁለት ማካፈል እንችላለን። ለሁሉም ሲምፕሊፋይ ለሁለት ስለሚሆኑ ለሁለት ዲቫይድ ቦት ሳይድ ባይ ቱ ስናደርገው ምን ይቀራል? ኤክስ ስኩዌር ማይነስ ፎር ኤክስ ማለት ነው። በሳይን ቻርት ለመስራት መጀመሪያ ምን ማድረግ ስላለብን ነው? ፋክተራይዝ ማድረግ አለብን ማለት ነው። ስለዚህ ይህንን ፋክተራይዝ እናደርገዋለን። ተባስቶ ኔጌቲቭ ተደምሮ ኔጌቲቭ አራት ተባስቶ ደግሞ ሶስት የሚሰጡን ሁለት ቁጥሮች እንፈልጋለን። ከዚህ በፊት ይህን ሜትድ በተደጋጋሚ ጊዜ ጥያቄዎች ሰርተንበታል ማለት ነው። ስለዚህ ይህንን ማናማ ናቸው ኔጌቲቭ ስሪ ኤክስ እና ኔጌቲቭ ወይ ደግሞ ኔጌቲቭ ስሪ እና ኔጌቲቭ ዋን ነው ማለት ነው። ምን ይህንን ብናየው ኔጌቲቭ ስሪ ፕላስ ኔጌቲቭ ዋን ኔጌቲቭ ፎር ኤክስ ነው። ስናባዘው ኔጌቲቭ ስሪ ታይምስ ኔጌቲቭ ዋን ፖዚቲቭ ስሪ። ስለዚህ ይሄ ፋክተራይ ሲሆን ምን ይሆናል ማለት ነው? ኤክስ ማይነስ ስሪ ታይምስ ኤክስ ማይነስ ዋን ነው የሚሆነው ማለት ነው። ይህም ብናባዛው መልሰን ይህን ይሰጠናል። ስለዚህ የፋክተራይ ሲሆን ምን ይሆናል ማለት ነው? ልክ እንደዚህ ይሆናል ማለት ነው። ከዛ በኋላ ሳይን ቻርት መጠቀም ነው። ሳይን ቻርት ስንጠቀም ምን ይሆናል? ቴብል እንደዚህ እናዘጋጃለን። ይሁ በእስክሪብቶ መስራት ትችላላችሁ ማለት ነው። መጀመሪያ እዚህ ጋር ፋክተራይዝ ያደረግናቸውን ሁለት ኢኩዌሽኖች እዚህ ጋር እንተነትናቸዋለን። ከዛ ደግሞ የሁለቱን ኢኩዌሽኖች ብዜት እዚህ ጋር ብዜት ስለሚል ከታች እናስቀምጣለን። ከዛን የዋይ የዚችኛዋን ይህን ዜሮ የሚያመጣው ኤክስ ማይነስ ዋን ዜሮ እንዲሆን ኤክስ ቦታ ዋን ስንተካ ነው። ስለዚህ ዋን እዚህ ጋር እንጽፋታለን። ነገር ግን መጀመሪያ ይሄ የኤክስ ቫሊዩ ሌዛን ዋን ሲሆን ይሄ ኢኩዌሽን ምን ይሆናል የሚለውን ለማወቅ እዚህ ጋር እናስቀምጣለን። እዚህ ጋር ዋን ሲሆን ያው ዜሮ የሚሆንበት ነው። ከዛ የኤክስ ቫሊዩ ከአንድ ሲያንስ ምን ይሆናል? እዚህ ጋር ደግሞ የኤክስ ቫሊዩ አንድ እና ሶስት መሀል ሲሆን እዚህ ጋር ሶስት ይሄኛውን ኢኩዌሽን ዜሮ የሚያደርግልን ነው። የኤክስ ቫሊዩስ የኤክስ ቫሊዩ ግሬተር ዛን ዜሮ ሲሆን ግሬተር ዛን ስሪ ሲሆን ምን ይሆናል የሚለውን እንደዚህ እናስቀምጣለን ማለት ነው። ከዛ በኋላ እዚህ ጋር የኤክስ ቫሊዩ ሌዛን ዋን ሲሆን ይሄ ምንድን ነው የሚሆኑ? ለምሳሌ ዜሮ ብንተካ የኤክስ ቫሊዩ ሌዛን ዜሮ ሌዛን ዋን ቢሆን ይሄ ምን ይሆናል? ለምሳሌ ዜሮ ብተካ እዚህ ጋር ምንድን ነው የሚሆኑ? ዜሮ ሌዛን ዋን ስለሆነ ዜሮ ብተካ ዜሮ ማይነስ ዋን ኔጌቲቭ ነው አይደለ? ኔጌቲቭ ነው። ስለዚህ ኔጌቲቭ እንደዚህ ኔጌቲቭ ኔጌቲቭ ይሆናል። ያው እዚህ ጋር ዋን ስተካ ዜሮ ነው የሚሆኑ ዜሮ እንላለን። እዚህ ጋር ደግሞ የኤክስ ቫሊዩ ሶስት እና አንድ መሀል ሲገኝ ለምሳሌ አንድ እና ሶስት መሀል ሁለት ቁጥር አለ። ሁለት እዚህ ጋር ብተካ ይሄኛው ምን ይሆናል? ፖዘቲቭ ነው የሚሆኑ
ሁለት ሲቀነሳን ፖዚቲቭ ስለሆነ ይህ ፖዚቲቭ ይሆናል። ኤክስ ቫሊዩ 3 ሲሆን 3 ሲቀነሳ እንዲያው ፕላስ ነው፣ ፖዚቲቭ ነው። ኤክስ ቫሊዩ ግሬተር ዛን 3 ሲሆን ያው ኦብቪስሊ ፖዚቲቭ ነው። ይሄኛውንም ልክ እንደዚሁ እያደረግን እዚህ ጋር ኤክስ ቫሊዩ ሌዛን 1 ሲሆን እዚህ ጋር 0 ለምሳሌ ብንተካ ኔጌቲቭ ነው የሚሆነው። ስለዚህ ኔጌቲቭ አንድ ስንተካ አንድ ሲቀነስ 3 ኔጌቲቭ 2 ነው። ስለዚህ ኔጌቲቭ ቁጥር ነው የምናገኘው። የኤክስ ቫሊዩ 1 እና 3 መሀል ሲሆን ለምሳሌ 2 ብተካ 2 ሲቀነስ 3 ኔጌቲቭ ነው። 3 ብተካ 3 ሲቀነስ 3 0 ነው፣ 0 ይሆናል። የኤክስ ቫሊዩ ግሬተር ዛን 3 ሲሆን ግሬተር ዛን 3 ማለት ለምሳሌ 4 እዚህ ጋር ብተካ 4 ሲቀነስ 3 1 ነው፣ ፖዚቲቭ 1 ሶ ፖዚቲቭ ቁጥር ነው የምናገኘው፣ ፖዚቲቭ ይሆናል። ከዛ መጨረሻ ላይ በሳይን ቻርት ፎርሙላ መሰረት ያገኘናቸውን ቫሊዎች ማባዛት ነው ሲባዛ ከሆነ፣ ምክንያቱም ይሄ ሲባዛ ይሄ ነው፣ ሲካፈልም ቢሆን ማካፈል ነው። ሶ አሁን ማባዛት ነው የተሰጠ ማባዛት ነው የምናደርገው ማለት ነው። ስለዚህ ኤክስ ማይነስ ዋን ታይምስ ኤክስ ማይነስ ስሪ፣ ስለዚህ የኤክስ እዚህኛው ጋር ይሄ ማባዛት ነው ልት፣ ስለዚህ ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ እናገኛለን፣ ፖዘቲቭ እንላለን። ዜሮ ታይምስ ኤኒ ነምበር ዜሮ ነው፣ ዜሮ እናደርጋለን። እዚህ ጋር ፖዚቲቭ ታይምስ ኔጌቲቭ ኔጌቲቭ ይሆናል። ፖዚቲቭ ታይምስ ዜሮ ዜሮ ነው፣ ያው ኤኒ ነምበር መልቲፕላይድ ባይ ዜሮ ዜሮ ስለሆነ ፖዚቲቭ ታይምስ ፖዚቲቭ ፖዚቲቭ ነው። እዚህ ጋር የተሰጠን ኢኩዌሽን ሲምፕሊፋይ ካደረግን በኋላ ያገኘ ነው የዚህ ብዜት፣ የዚህ ብዜት ማለት ነው ሌዛን ዜሮ የሚሆንበትን ነው የምናወጣው፣ ሌዛን ዜሮ የሚሆንበትን ነው። ስለዚህ ሌዛን ዜሮ ማለት ምን ማለት ነው? የዚህ ቫሊዩ ኔጌቲቭ የሚሆንበት ማለት። ስለዚህ የዚህ ቫልዩ ኔጌቲቭ የሆነበት የጋ ነው እዚህ ጋር ነው እንደምታዩ፣ ሌሎቹ እንዳለ ፖዚቲቭ እና ዜሮ ናቸው። ሌዛን ዜሮ የሚሆንበትን ነው መርጠን የምንተካው እዚህ ጋር። ስለዚህ ይሄ ማለት ነው። ይሄንን ኔጌቲቭ የያዘልን ደግሞ የትኛው ቫልዩ ነው? ይሄ ማለት ነው አይደለ? ይሄኛውን ስንተካ ነው ኔጌቲቭ ያገኘን ለዚህ ቫልዩ። ስለዚህ መልሳችን ምን ይሆናል ማለት ነው? ዋን ሌዛን ኤክስ ኤክስ ሌዛን ስሪ ማለት ነው። ወይም ደግሞ የኤክስ ቫሊዩ ዋን እና ስሪ መሀል ብቻ ነው የሚሆኑ ማለት ነው፣ አንድ እና ሶስትን ሳያካትት። ስለዚህ ትክክለኛው መልስ ለዚህ የሚሆነው አንድ እና ሶስትን የያዘልን ይሄ ነው ማለት ነው። ስለዚህ ትክክለኛው መልስ ኤ ይሆናል ማለት ነው። እዚህ ጋር በዲቴል ለማስቀመጥ እንሞክረናል። እዚህ ጋር ማለ ማየት ትችላላችሁ ማለት ነው። ስለዚህ አንሰሩ ኤ ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ የሚቀጥለው ጥያቄ እናልፋለን። ይሄኛው ጥያቄ ነው የምናገኘው እዚህ ጋር ከተጠየቁት ከተሰጠን ለዚህኛው ለተሰጠን ጥያቄ አሁንም ሶሉሽን ሴት ነው ተከታታይ ነው ሞስት ማለት ነው። which one of the following is solution set for a given equation ለዚህ ኢኩዌሽን ትክክለኛ ሶሉሽን ሴት መፈለግ ነው ማለት ነው። ይሄንን ለመስራት መጀመሪያ ጥያቄውን እንደዚህ እናመጣዋለን። ይሄ ራሱን ሶ ይሄንን ሲምፕሊፋይ መጀመሪያ ይሄንን ሲምፕሊፋይ ብናደርገው ይመረጣል። በተለያየ መንገድ መስራት ይቻላል። ባይዘ ይሄ ሲምፕል ነው። መጀመሪያ የዚህና የዚህን የጋራውን ስናወጣ ኤክስ ፕላስ ዋን ኢንቱ ኤክስ ማይነስ ዋን የጋራቸው፣ ከዛ በኋላ እነዚህን እያባዛን ይህኛው ራሽናል ፋንክሽን መደመር መቀነስ በጣም ሲምፕል ስለሆነ እዚህ ጋር ይህን ስትሰሩ እንደዚህ ይመጣል። ዜን ይህንን ወደ ውስጥ ስናበዛው ይህንን እንደዚህ ይመጣል። ዜን እነዚህን እዚህ ጋር ማቀናነስ ነው ተመሳሳይ ቫሪያብል ያላቸውን። ሶ ይሄ ስናቀናነሰው እንደዚህ ይሆናል። ከዛ በኋላ ክሮስ ክሮስ ማድረግ እንችላለን ማለት ነው። ሶ እዚህ ጋር ቱ ኤክስ ማይነስ ፎር ታይምስ ኤክስ ቱ ኤክስ ስኩዌር ማይነስ ፎር ኤክስ ይሆናል። ይሄኛው ደግሞ ኤክስ ፕላስ ዋን ታይምስ ኤክስ ማይነስ ዋን ማለት ኤክስ ስኩዌር ማይነስ ዋን ማለት ነው። በሁለት ስናበዛ ያው ቱ ኢንቱ ኤክስ ስኩዌር ማይነስ ዋን ይሆናል። ሶ ይህንን ወደ ውስጥ አባስተን ቫሪያብሎቹን አሁንም ልክ እንደ ቅድሙ ተመሳሳዮቹን ወደ አንድ ፊት እናደርጋቸዋለን ማለት ነው። እዚህ ጋር ምን ይሆናል? ቱ ኤክስ ስኩዌር እቺን ወደዚያ ምተን ስንቀንስ ቱ ኤክስ ስኩዌር ማይነስ ቱ ኤክስ ስኩዌር ዜሮ ነው። ሶ እንትዋለን ማለት ነው። የስኩዌሩ ጠፋ ማለት ነው። ፎ ኔጌቲቭ ፎር ኤክስ ይቀራል። እዚህ ጋር ደግሞ ኔጌቲቭ ቱ። ሶ ይህን ሲምፕሊፋይ ስናደርገው ኔጌቲቭ በኔጌቲቭ ይጠፋል። ከዚህን ኦቨር ፎር ስናደርገው ምን ይሆናል? ሲምፕሊፋይ ሲሆን
ይሄ 2 ኦቨር 4 ይመጣላል። 2 ኦቨር 4 ማለት ለሁለት ለሁለት ስናቃር ለአንድ ሁለተኛ። ስለዚህ ሶሉሽን ሴታችን ምን ይሆናል ማለት ነው? ኤ ነው ማለት ነው። ኤ ነው ማለት ነው። ስለዚህ ለዚህ ጥያቄ መልሱ ኤ ነው። ይህ በጣም ቀላል ጥያቄ ነው ማለት ነው። ያው ኢንትራንስ ኤግዛም ስትሰሩ መጀመሪያ ላይ ቀለል ቀለል ያሉትን እርግጠኛ የሆናችሁባቸውን እየመረጣችሁ መስራት አለባችሁ። በተለይ ማትስ ላይ አንድ ጥያቄ ላይ ግግም ብለን ከቆየን የሚከብደው ላይ የሚቀሉንን ጥያቄዎች ሳንሰራ ጭንቅላታችን ይደክምብናል። እንደዚሁም የምንችላቸውን ጥያቄ ሳንሰራ የሚከብደውን እየሰራን ጊዜያችን ይጨርስብናል ማለት ነው። ስለዚህ የሚከብዳችሁን አለፍ አለፍ እያላችሁ ቀላል ቀላሉን መጀመሪያ ሰርታችሁ ጊዜ ካገኛችሁ ደግሞ የከበዳችሁን ወይ ደግሞ ረጅም ሰዓት የሚወስዱ ጥያቄዎች አሉ፣ ከአስር ደቂቃ በላይ የሚወስዱ እነሱን መጨረሻ ላይ ነው መስራት ያለባችሁ ማለት ነው። ወደሚቀጥለው ጥያቄ እንሄዳለን። ዊች ዋን ኦፍ ዘ ፎሎዊንግ ኤክስፕሬሽን ኢዝ ኢኳል ቱ፣ ከዚህ ጋር ይህንን ሲምፕሊፋይ ስናደርገው እኩል የሚሆነው ከተሰጠን ምርጫ ውስጥ የትኛው ነው ነው። ስለዚህ ይህንን ሲምፕሊፋይ ለማድረግ መጀመሪያ ምንድን ነው የምናደርገው? የዚህን ሶሉሽን ለመስራት መጀመሪያ ጥያቄው እንደዚህ እንገለብጠዋለን። ሲካፈል ራሽናል ፋንክሽን ሲካፈል ማለት ለምሳሌ ኤክስ ኦቨር ዋይ ዲቫይድድ ባይ ኤ ኦቨር ቢ ብንባል ምንድን ነው የምናደርገው? ይሄኛውን ገልብጠን ማብዛት ነው። ስለዚህ ኤክስ ኦቨር ዋይ ታይምስ ቢ ኦቨር ኤ አድርገን ነው ማለት ነው። ስለዚህ ቢ ኦቨር ኤ አድርገን የመጀመሪያውን ኢኩዌሽን ማብዛት ነው። ስለዚህ ምን ይሆናል ማለት ነው? ኤክስ ቢ ኦቨር ዋይ ኤ ነው የሚሆነው ማለት ነው። ልክ እንደዚህ አድርገን መስራት እንችላለን፣ ወይ ደግሞ ተፈለግን ክሮስ ክሮስ እንደዚህ አድርገን መስራት እንችላለን። ስለዚህ ይሄ ገልብጠን እንደዚህ ማብዛት እንችላለን ማለት ነው። ስለዚህ ስናበዛ እዚህ ጋር ኤክስ ፕላስ ዋን ኦቨር ኤክስ ማይነስ ዋን ነበረ። ምን አድርገን አበዛ ነው? የሰረኛውን ዶኖሚኔተሩን ኖሚኔተር ላይ ኖሚኔተሩን ዶሚኔተር ላይ አድርገን የመጀመሪያውን ኢኩዌሽን ማብዛት ማለት ነው። ሶ ይህንን ስናበዛ ምን ይሆናል? ኤክስ ማይነስ ስሪ ታይምስ ኤክስ ማይነስ ዋን ስናደርገው ኤክስ ስኩዌር ማይነስ ፎር ኤክስ ፕላስ ስሪ ይሆናል። ይሄኛውም ኤክስ ፕላስ ዋን ታይምስ ኤክስ ፕላስ ዋን ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን ነው የሚመጣው። ስለዚህ ከተሰጡን አማራጮች ውስጥ እንደዚህ አይነት የያዘውን እንመርጣለን ማለት ነው። ስለዚህ የቱ ነው የሚሆነው ማለት ነው? ቢ ነው ማለት ነው። መልሳችን አንሰር ቢ ይሆናል ማለት ነው። ይህኛው ቀላል ነው። አሁንም በዚህ መልኩ ነው የምሰሩት። ይሄ ደግሞ መጨረሻ ዩኒት ላይ የምትማሯቸው ናቸው በብዛት እነዚህ። አሁን ምናልባት አሁን በአዲሱ መጽሐፍ ላይ ወደ መጀመሪያ መጥቶ ከሆነ አላቅም እንጂ ፍራስተም ከኮን ላይ ተቆርጦ የወጣ ማቴሪያልን የእሱን ኤሪያ ቮሊዩሙን እንዴት እንፈልጋለን የሚለው ነው እዚህ ጋር እየተጠየቅ ነው ማለት ነው። እዚህ ጋር ኤፍራስተም ኦፍ ኮን ኢዝ ፎርምድ ፍሮም ኤ ራይት ሰርኩላር ኮን ኦፍ ሀይት ሄቱ 15 ሴንቲሜትር ኢፍ ዘ ቤዝ ኦፍ ራዲ ኦፍ ዘ ፍራስተም አር 2 ሴንቲሜትር እንደ 3 ሴንቲሜትር ዌር ዘ ሄት ፍሮም ዘ ስሞለር ቤስ ቱ ዘ ቨርቴክስ ኢዝ 4 ሴንቲሜትር ዋት ኢዝ ዘ ቮሊዩም ኦፍ ዘ ፍራስተም ኦፍ ዘ ኮን ነው የሚለን። እዚህ ጋር ፍራስተም አለ ምን ማለት ነው ብያቸዋለሁ? ከኮን ላይ ተቆርጦ የወጣ ማቴሪያል። ለምሳሌ እዚህ ጋር ይሄን ሶሉሽኑ ለመስራት እዚህ ጋር ይሄ እንደምታዩት ይሄ ኮን ነው ያው እንደምታውቁት ማለት ነው። ኮኑን የጋ ቆረጥ ነው እዚህ ጋር ስንቆርጠው፣ እዚህ ጋር ኮን ላይ ምን ምን አለን? ኮን ላይ ስንሰራ የኮኑ እዚህ ቂጡ ላይ ምን አለ? ራዲየስ አለው እዚህ ጋር እንደምታዩት፣ ሄት አለው እንደ ስሌንት ሀይት የምንለው አለን ማለት ነው። ይህንን ኮን እዚህ ጋር ሁለት ቦታችን እንደዚህ ብንቆርጠው ይሄ ነው የላኛው ከላይ ያለው ተቆርጦ ይቺ ጫፏ ይችኛ ስትወጣ ማለት ነው። ይሄኛው ይቀራል። ይህንን ይሄ ማለት ይሄ ማለት ነው። ይህ ተቆርጦ ሲወጣ ይህን ፍራስተም እንለዋለን። ስለዚህ የፍራስተምን ኤሪያ ለመስራት ወይ ደግሞ ቮሊዩሙን ለመስራት ምንድን ነው የምናደርገው ማለት ነው? ከኮኑ ይሄ ኮኑ
የኮኑን መጀመሪያ የኮኑን ምን እንሰራለን? ኤሪያ ወይም ደግሞ ቮሊዩሙን እንሰራለን። ከቶታል የኮኑ ኤሪያ ላይ ደግሞ ምኑን እንቀንሳለን? ይችኛዋን ለብቻ ዜጋ የተቆርጠ የወጣችው ምንድነች? ኮን ነች። እሷ ራሷ ማለት እሷን እንቀንሳለን ማለት ነው። ስለዚህ የፍራስተሙን በዛ መልኩ ነው የምናገኘው። ከዛ ድራይቭ ሆኖ የወጣ የፍራስተም ቮሊዩምን የምንፈልግበት ፎርሙላ ደግሞ ይሄኛው ነው። ቮሊዩም ኢዝ ኢኳል ቱ ስሪ ሶሪ ቮሊዩም ኦፍ ፍራስተም ኢዝ ኢኳል ቱ ስሪ ኤች ኦቨር ስሪ ኢንቱ አር ስኩዌር ፕላስ አር አር ፕላስ አር ስኩዌር። ይሄኛው ይሄ ካፒታሉ እዚህ ጋር ፍራስተሙ እንደምታዩት ሁለት ራዲየስ ነው ያለው። አንደኛው ይሄኛው ጫፍ ከኮኗ ተቆርጣ ስትወጣ የተፈጠረው ምን አለ? ሰርክል አለ። ስለዚህ ራዲየስ አለው ማለት ይችኛው አር ጠበብ ያለችው ሰርክል ራዲየስ ነች ማለት ነው። ይሄኛው ትልቁ አር ደግሞ የፍራስተሙ የትልቀኛው ሰርክል ወይ ደግሞ ከስር መጀመሪያውን የኮኑ ራዲየስ ማለት ነው። እዚህ ጋም ኮኑ እንደነበረም ነበረ። ስለዚህ ይሄኛው አር ትልቁ ራዲየስ ነው። የላይኛዋ ደግሞ ስሞሏ የትንሿ ወይ ደግሞ የጫፈኛው የፍራስተሙ ራዲየስ ነች ማለት ነው። ኤች የምንለው ደግሞ ከትንሹ የፍራስተሙ ሌንግዝ ነው ወይ ደግሞ ከመጀመሪያዋ ወይ ደግሞ ጫፍ ከጫፈኛው ከትንሿ ሰርክል እስከ ትልቁ ሰርክል ድረስ ያለው ሄት ነው ኤች ማለት ነው። ስለዚህ ይህ ሁሉ ተሰጥቶናል። የፍራስተሙ ሄት 15 እዚህ ጋር እንደተሰጠን ይኋለ ኢፍ ዘ ቤዝ ራዲ ኦፍ ዘ ፍራስተም ኢስ 2 ሴንቲሜትር 2 ሴንቲሜትር እና 3 ሴንቲሜትር። ስለዚህ የትልቁ 3 ነው ማለት ነው። ትልቁ 3 ሴንቲሜትር ነው። ትንሿ ደግሞ 2 ነች ማለት ነው። ለሴንቲሜትር ነች። ስለዚህ እዚህ ጋር የተሰጡንን ቫሊዎች ሰብስቲቱት እናደርጋለን ማለት ነው። እዚህ ጋር ሄቱን ለማግኘት እዚህ ጋር 15 የተሰጠን ዘ ሄት ኦፍ ኮኑ ነው የተሰጠን። ስለዚህ የኮኑ ሄት ማለት እዚህ ጋር ከዚህ ጋር እስከዚህ ጋር ያለው ማለት ነው። ወይ ደግሞ ይሄ ቶታል የኮኑ ሄት ስንት ነው የተሰጠን? ሄት ኦፍ ኮን ነው የተሰጠን እዚህ ጋር እንደምታዩት 15። ከዛ እዚህ ጋር ደግሞ ዘ ሄት ፍሮም ዘ ስሞለር ቤስ ቱ ዘ ቨርቴክሲስ 4 ሴንቲሜትር ነው። ስለዚህ ከስሞለር የኮኑ ከስሞለር ቤዟ እስከ ቨርቴክሱ ያለችው ደግሞ አራት ተሰጠናል ያለ። ስለዚህ ከዚህ ጋር እዚህ ጋር ያለውን ለማግኘት ከቶታሉ ላይ የቷን መቀነስ ነው? ይችኛዋን አራት መቀነስ ነው። ስለዚህ ኤች ስንት ይሆናል ማለት ነው? 15 ሲቀነስ አር 11 ማለት። ስለዚህ ይቺ 11 ነች ማለት ነው። ሶ አሁን ቀጥታ ሰብስቲዩት ማድረግ እችላለሁ ማለት ነው። እዚህ ጋር 11 እተካለሁ። እዚህ ጋር ትልቁ ራዲየስ 3 ነው ብለናል። ስሪ ስኩዌር እዚህ ጋር ማባዛት ነው። ቀጥታ ሰብስቲዩት አድርገን ስናበዛቸው እዚህ ጋር ስኩዌር ሲሆን 9 ይመጣል። 3 ሲባዛ 2 6 ነው። 4 እዚህ ጋር 2 ስኩዌር ሲሆን 4 ይሆናል። ሶ ፋይናሊ መልሳችን ስንት ይሆናል ማለት ነው? ዘ ቮሊዩም ኦፍ ፍራስተሙ ስንት ነው ማለት 209 ኦቨር 3 ፓይ ሴንቲሜትር ኪዩብ ይሆናል ማለት ነው። ስለዚህ እዚህ ውስጥ ካሉት ምርጫዎች ውስጥ ይህን ያዘለን ኤ ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። ይሄኛውም ባይ ዘ ዌይ በጣም ሲምፕል ነው፣ ቀለል ያለ ነው። መጨረሻ ዩኒት ላይ አለላችሁ። መጨረሻም ባይባል መሀል አካባቢ ነው። በቪዲዮም ስላለ ሄዳችሁ ስለ ፍራስተም ሰርች አድርጋችሁ ማየት ትችላላችሁ ማለት ነው። ስለዚህ ለፓርት ቱ ይሄኛውን የመጨረሻ ጥያቄ አድርገን እንወስደዋለን። ኔክስት ታይም ፓርት ስሪን ከዚህኛው ጥያቄ ጀምረን እንሰራለን ማለት ነው። ቻናሉ ሰብስክራይብ አድርጋችሁ ጠብቁኝ። መልካም ጊዜ።